ክብራስና ክብራን ተመልካቾቻችን ከዚህ ከአዲስ አበባ ከተማ የከበረ ሰላምታ ይድረሳችሁ። ዛሬ በአዲስ አበባ ከተማ ኡራኤል ቤተክርስቲያን ታላቅ በዓል አለ። የአመቱ በዓል ነው። እንደምታዩ ብዙ ህዝብ ተሰብስቧል። በጣም ደስ ይላል። ቤተክርስቲያናችንም በአገራችን ባንዲራ አሸብርቃለች። እንዲሁም በትናንትናው ቀን አዲስ አበባ ከተማ በፍተሻ ስትታመስ ነው የአመሸችው፣ ማለትም በድንገተኛ ፍተሻ ማለት ነው። እንግዲህ ያ ፍተሻ ምንድን ነው? ህዝቡ እንደዚህ ተሰብስቦ በጸጥታ በተሞላበት ሰላም በተሞላበት እንዲያከብር ነው። እና ትናንትና የታዘብኩት ምንድን ነው? በተለይ አንዳንድ ከውጭ የመጡ ሰዎች ፍተሻው ላይ ትንሽ ችግር ሲፈጥሩ ነበረ። ጉዳይ አለብን እንዴት ነው ሳይነገር ምናምን የሚባል ነገር አለ። ይህኔ ውጭ ሀገር ቢሆን ትራፊክ ወይም ፖሊስ መንገድ ላይ ሳይቆሟቸው እንዴት እንደሚንቀጠቀጡ እናውቃለን። ስለዚህ እዚህም ሀገር ማናችንም ስንመጣም ህግ ማክበር አለብን። እነዚህ ላይ መንገድ ላይ የተሰማሩት የፌዴራል ፖሊሶችም ሆነ ፖሊሶች ህግ ነው የሚያስከብሩ። በቃ ቆሞ ሲባል መቆም ነው። ከእነሱ ጋር መነታረቅ አስፈላጊ አይደለም። ስለዚህ እንደው በተለይ ለጉብኝት ብትመጡ እዚህ ሀገራችሁ ስትገቡም የኢትዮጵያን ህግም እናከብራለን ብላቸው መምጣት አለባቸው። እና ለማንኛውም ዛሬ ያው ይህንን በዓል አብረን እንመለከታለን። በጣም በጣም ደስ የሚል በዓል ነው። ህዝቡ በተለይ በዚህ በኢትዮጵያ ህዝብ የምንኮራው ምንድን ነው? እንደዚህ ጨዋነት በተሞላበት ሁኔታ ተሰብስቦ ሲያከብር ነው። እና ያው በዓሉን አብረን እናከብራለን። Thank you.
አዘጋጅ ያዘጋጅ ትኬት እየተሰራጨ ነው ያለው። ይሄንን ትኬት ለማየት ትኬቱን ከሚያዘሩት ልጆችና ከደብረ ሰንበት ትምህርት ቤት ሰጥ እንድትገዙ መልእክታችን ነው። Yeah.
ብፁዕ አባታችን አቡነ እንድርያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሊቃውንት ጉባኤ የበላይ ሊቀ ጳጳስና የቅዱስ ሲኖዶስ አባል ከሰኞ ጠዋት ጀምራችሁ ለሶስት ቀናት እስካሁን አደረቃ ድረስ እንደ መላእክት እግዚአብሔርን ቅዱስ ቅዱስ በማለት የሚገባውን ምስጋና በማቅረብ የሰነበታችሁ የቤተ ክርስቲያን እንቁየ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት አሁን በዝማሬው ጊዜ እንዳዳመጣችኋቸው አባቶቻቸውን ሊቃውንቱን ተከትለው ስታመሰግኑ የነበራቸው የመራሄ ብርሃን ሰንበት ትምህርት ቤት ወጣት መዘምራን ይሄ በዓል ውብ እንዲሆን በተለያዩ ማጌጫዎች ይህን ግቢውን ያስዋባችሁልን፣ ምንጣፉን ያነጠፋችሁልን በጉልበታችሁ በእውቀታችሁ ለሶስት ቀናት ያህል ስታገለግሉ የነበራችሁ የአካባቢው ወጣቶች ዛሬ የቅዱስ ዑራኤልን በዓል ለማክበር ከሩቅም ከቅርብም መጣችሁ እዚህ የተገኛችሁ የቅድስተ ቅዱሳን የድንግል ማርያም ልጆች የገናናው መልአክ የቅዱስ ዑራኤል ወዳጆች ምዕመናንና ምዕመናት ሕፃናትም ጭምር እንደምን አረፈዳችሁ። እንኳንም ለዚህ ታላቅ በዓል ሁላችሁንም አደረሳችሁ። እንኳንም በሰላም መጣችሁ። የቅዱስ ዑራኤል ቤተ ክርስቲያን ዋና አስተዳዳሪ አባ ተክለ ማርያም ለምዕመናን መልእክታቸውን ካስተላለፉ በኋላ ብፁዕ አባታችን አቡነ እንድርያስ የኢትዮጵያ ኦርቶዶክስ ጠቅላይ ቤተ ክህነት የሊቃውንት ጉባኤ የበላይ ሊቀ ጳጳስና የቅዱስ ሲኖዶስ አባል ለምዕመናን ትምህርት ሰጥተዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለብርሃነ ጥምቀቱ ልደቱ በሰላም አደረሳችሁ አደረሰን። የዚህ ታላቅ ደብር አስተዳዳሪ መልአከ ገነት ቆሞስ አባ ተክለ ማርያም፣ የአድባራትና የገዳማት አስተዳዳሪዎች፣ የቤተ ክርስቲያን ሊቃውንት፣ በሀብቱ ስሞ ረቤቱ አቅርቦ የጠራችሁ ለምስክርነት ለህይወት ለበረከት የሰበሰባችሁ አባቶች፣ እናቶች፣ ቤቶችና ወንድሞች፣ ጨለማውን አርቆ ብርሃኑን ወስዶ እረፍቱን የሚሰጥ በእግዚአብሔር ቤተሰብነት ይመረጣችሁ እንኳን ደስ አላችሁ። ቀጥታ ወደ ትምህርት ነው የምገባው። ትምህርቱ ወቅቱን የተመለከተ ነው። ከልደት እስከ ጥምቀት፣ ከጥምቀት ዘመን አስተርእዮ፣ ከዚያም ዛሬ ቤተክርስቲያን የምታከብረው የታላቁ አባት ዮጠሪዎስ እረፍት በመሆኑ ይህ ታላቅ አባት ብዙ ተጋድሎ ያደረገ አባት ነው። ሕግ ፈጻሚ ነው። ፈጽሞ ተከታዮቹ እንዲፈጸሙ በክብር እንዲያድጉ አድርገዋል። ስለዚህ አሁን ጩኸት ያስገ ደግሞን
ዳዊት እንድገም ዳዊት ድገሙ ጸሎት ያዙ ተቃሚው የነው የጦር መሳሪያው ያደነም የሚያደነው የእግዚአብሔር ቃል ብቻ ነው። ስለዚህ በረከትን ያድለን፣ ሀገራችን ኢትዮጵያን በቸርነት ይጠብቅልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዳናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሊቀነትን የሰጣቸው አባቶች ቀሳውስት ሁሉ ዲያቆናት እናንተ ግን ለመንግሥተ ሰማያት የበቃን የተዘጋጀን ያደርግ ዘንድ እግዚኦ መሐረነ ክርስቶስ። ባለፈው ይቅር በለን ምጣው የሚጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚአብሔር ኢየሱስ ክርስቶስ ኃጢአቴ ወኃጢአተ ኩሉ ሕዝቡ ካህን በነቢብ በገቢብ በአንዶተ ሥጋ በሥራ ኃጢአት እግዚአብሔር ይፍታ። አስቀድሱ ክርስቶስ የሚከበረውን የአቡነ ሀቢብን በዓል ለማክበር አጓዝ የሚፈልጉ ለመዝገብ ትችላላችሁ። ዜና ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተዘጋጀው መጽሔት አውደ ምሕረት ላይ ያለ በመሆኑ መውሰድ ትችላላችሁ። ተአምራት በማታው የትምህርት ክፍለ ጊዜ መምህራን ዘማሪያን ተጋብዘው ልዩ የስብከተ ወንጌል መርሃ ግብር ያለ በመሆኑ የጉባኤው ታዳሚ እንድትሆኑ መልእክታችን ነው። በቅርቡ የወጣች አዲስ ብርሃነ እምነት የምትል መጽሐፍ በደብረ ሰንበት ትምህርት ቤት መሸጫ ሱቅ ይገኛል። ምስክርነትን በተመለከተ በማታው ክፍለ ጊዜ ላይ እንድትሰሙ እንድታመጡ በአክብሮት እንጠይቃለን። አሁን የቅዳሴ ስርዓት የደረሰ በመሆኑ ምንም አይነት እዚህ ጋር መስተንግዶ አይኖረንም። ታቦቱን አጅበን እንድንገባ ጠይቃለሁ። ውስቴታ ታቦት በውስቴታ ኦሪት በውስቴታ ውስቴታ ታቦት በውስቴታ ኦሪት በውስቴታ ይክልልዋ በወርቅ ይክልልዋ ውስቴታ ታቦት በውስቴታ ኦሪት በውስቴታ ውስቴታ ታቦት በውስቴታ ኦሪት በውስቴታ ይክልልዋ በወርቅ ይክልልዋ በወርቅ ይክልልዋ ይክልልዋ በወርቅ ይክልልዋ ይክልልዋ
ተመልካቾቻችን ይህንንም ታላቅ በዓል ካከበርን በኋላ ለመሳይህር ነው እዙ አካባቢ ወደሚገኘው አርስቱ ወደሚባል ቁርጥ ቤት ነበር። እዛም ስንደርስ ቁርጡን የሚመገበው የህዝብ ዛት በጣም ብዙ ነበር። እኛም ቁርጣችንን አዘን የተጫወትን ለሀገራችንም ሰላም እየተመኘን ቁርጣችንን በልተን ከጨረስን በኋላ ወደ የቤታችን ተጓዘን። ከኢትዮጵያ ውጪ ያላችሁ ይህን የመሰለ ኢትዮጵያዊ የሆነ ቁርጥ ስጋ ስለማታገኙ ስላስጎመጀኋችሁ ይቅርታ። ተመልካቾቻችን ስለተከታተላችሁ አመሰግናለሁ። የቲጂ ኢትዮጵያም ሬዲዮም ዘወትር እሁድ በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 1 ፒኤም ጀምሮ በWERALP 96.7 FM ሬዲዮ ጣቢያ ላይ እና እንዲሁም በቀጥታ የኢንተርኔት ስርጭት ኢንተርኔት ባለበት ቦታ ሁሉ በመላው ዓለም በwww.wera.fm ድረገጽ ላይ ስለሚተላለፍ እንድትከታተሉም ጋብዛለሁ። ይህ የቲጂ ኢትዮጵያን ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ከዚህ ከአዲስ አበባ የከበረ ሰላምታዬን አቀርባለሁ። ደህና ሁኑልኝ።